አልከዳም ሐኪሜነሽ መዳኒቴ ፈዋሽነሽ እኔነቴ ሐኪሜነሽ መዳኒቴ ናዳም ቦታችንስ አልከዳም። በኢትዮጵያ የሙዚቃ ኢንዱስትሪ ታሪክ ውስጥ በተለያየ ዘመን ተከፋፍለው የምናገኛቸው የተለያዩ የሙዚቃ ስራዎች አሉ። ከነዚህም መካከል 1960ዎቹ፣ 70ዎቹ፣ 80ዎቹ፣ 90ዎቹ ያለን ለሙዚቃ ኢንዱስትሪው ማደግ ከፍተኛ አስተዋጽኦ ያበረከቱ የተለያዩ ድምጻውያንንና አልበሞችን ማንሳት እንችላለን። ግንቦት 25 1971 ዓመተ ምህረት በሐዋሳ ከተማ ጥቁርሃ አካባቢ ተወለደው ተወዳጁ ድምጻዊ የግጥምና ዜማ ደራሲ ታምራት ደስታ 1990ዎቹን በሙዚቃ ታሪክ ውስጥ ያ ዘመን እንዲሰኝ ካስቻሉ ኮከቦች መካከል አንዱ ነበር። ግጥኛኔ አይዞሽን ጀምር ዛሬ እንደገለ በያዝነው ፍቅር ምላለ በይኝ ለሰው ባይመስል በልጅነቱ የነበረውን የሙዚቃ ፍላጎት ለማሳካት ወደ ድሬዳዋ ቀንቶ በኮተኒ ጨርቃ ጨርቅ ፋብሪካ የሙዚቃ ቡድን ውስጥ የሙዚቃ ህይወቱን ሀብሎ ጀመረ። ከዚያም ከቆይታዎች በኋላ በ1990ዎቹ መጀመሪያ ወደ አዲስ አበባ በመምጣት በተለያዩ የምሽት ክለቦች ውስጥ የተለያዩ ድምጻውያንን ሙዚቃዎች በመጫወት ተወዳጅነትን ማግኘት ጀመረ። በ1994 ለመጀመሪያ ጊዜ ከህዝቡ ጋር ያስተዋወቀውን ሐኪሜነሽ የተሰኘ አልበሙን አሳተመ። ይሁን እንጂ ብዙም ተደማጭ የነበረ አልበም አልነበረም። ታምራት ደስታ ሐኪሜነሽ የተሰኘውን ሙዚቃ በመነጠልም በድጋሚ በመስራት በነጠላ ዜማነት ለህዝብ አድርሶ ከፍተኛ ተቀባይነትና ተወዳጅነትን ማግኘት ቻለ። ሐኪሜነሽ መድኃኒቴ ፈዋሽነሽ መምነቴ ሐኪሜነሽ መድኃኒቴን አዳም በሞት አንቺንስ አልከዳም አንቺን የመሰለ ሌላ ሰው ቢኖርም ለዓይን ይሞላል እንጂ የነፍስ አይዘምርም ጠረንሽን ለመቼ እንደ ናርዶስ ሽቶ ለሊቱ እንዴት ይንጋ ቀኑስ እንደመሽቶ ለሊቱ እንዴት ይንጋ ቀኑስ እንደመሽቶ። በ1996 የታምራት ደስታን አቅም ማሳየት የቻለና ዝናውንም በከፍተኛ ሁኔታ የጨመረ አንለያይም የተሰኘ ተወዳጅ አልበም አበረከተ። ምናለበይ ታያለሽ ለሰው ባይመስሉ ያምራል ሊያብባ ፍቅራችን በአልበም ውስጥ የተካተቱት ለምን የለኝም አልሽ፣ እኛን ነው ማየት፣ የልቤን፣ አልሄድም፣ እንደ ይሁዳ የተሰኙት ሙዚቃዎቹ ከአልበሙ ውስጥ ተወዳጅ ከነበሩት መካከል ይጠቀሳሉ። እኛን ነው ማየት ስትመጪ እሱ ብሎት ለጉር ተናልከን በንባንገል ለንገት ሰባ ያግደን ዘመድ አዝማድ ቢኖር ከዚህ አልበም በኋላ ተወዳጅነቱ የጨመረው ድምጻዊ ታምራት ደስታ በተለያዩ የዓለም ክፍሎች ተዘዋውሮ ስራዎቹን አቅርቧል። በ2000 ዓመተ ምህረት ደግሞ ካንቻ ይበልጥም የተሰኘው አልበሙን ለአድማጭ አበረከተ። ካንቻ ይበልጥም፣ ሰው መክሮሽ፣ ሳያት፣ ደጁ፣ ያም ያምና ሌሎቹም በአልበሙ የተካተቱ ሙዚቃዎች በአድማጭ ዘንድ የታምራትን ተወዳጅነት ከፍ አድርገው ነበር። እንዲያ ሰወድሽ ከራሴ በላይ ምን አሳሰበሽ በኔ ላይ ምነው ዳረግሽ ልቤ ለስጋይ የሌለብሽን ሰባይ። ከራሱ ስራዎች ባለፈም ባለው የግጥምና ዜማ ችሎታ ለጥበቡ ወርቅዬ፣ ለታደለ ገመቹ፣ ለሄለን በርሄ፣ ለይርዳው ጤናው፣ ለትግስት ወይሶና ሌሎች ድምጻውያን ስራዎችን መስራት ችሏል። ይጠንክር ያርግልኝ እንጂ ልቤን አለት እንዳንቺ በሰው መጨከን አውቄበት ካወጣኝ እሱ ከዚህ ጭንቅ ከትካዚ ከፍቅሪ ስለት ዳና ልቤን እሺ።
በ2006 ለታምራት ደስታ የመጨረሻ የሆነው ከዚያ ሰፈር የተሰኘው አልበም ለአድማጭ ጆሮ መድረስ ቻለ። ከዚያ ሰፈር ታምር ሊጀማምረይ ነው ተወዳጅ ከነበሩት ሙዚቃዎቹ መካከል ይጠቀሳሉ። ፍቅራችን ግዜ ባንድላይ ላፍታም እንኳን ሳንለያይ የታየንበት ያስፈራ ዛሬ ሳይኔ ለፈራ በቃሊኒ ድምጻዊና የግጥምና ዜማ ደራሲው ታምራት ደስታ ሚያዝያ 10 2010 ዓመተ ምህረት ላይ በድንገተኛ ህመም ምክንያት ከዚህ ዓለም በሞት ተለየ። ጥሩ ልጅ ነው። ጸባይ ቀና ልጅ ነው። ቅዱስ ልጅ ነው። ሰላም ፈላጊ ነው። ገለልተኛ ነው። ይሁን ይሁን የሚል ልጅ አይደለም። ለመታየት የሚታገል ልጅ አይደለም። ሰው አስቀይምም። ከሁሉ ጋር መብላት መጠጣት ይወዳል እና እነዚህ ባህሪዎቹ በጣም ያሸንፉኛል። ከሁሉ በላይ ማልቲፕል ወይም ማልቲ ታለንት ባለቤት መሆኑ ነው። ዜማ ግጥም ይጽፋል፣ በድምጹ ይጫወታል። ይሄ ደግሞ የባህሪ ውርርስ ከኔ ጋር ያቀራርበዋል እና እግዚአብሔር ኢትዮጵያን ህዝብ የምትወዱትን ሁሉ እግዚአብሔር ያጽናችሁ ብየላለሁ። ታምራት ደስታ አሁን እንደምንለው አይነት ታምራት የሚገለጽ አይደለም። ማዬ ታምራት ደስታ ማለት ሙስሊም ያው ከ20 አመት በላይ ጓደኛዬ ነው። ከድሬዳዋ ጀምሮ አብረን ነበርን። ብዙ ታሪክ አለን እና ታምራት ደስታ ታምራት እንዲህ ብለሽ እንደማንኛውም ሰው እንዲህ ጠርተሽም ቃም ያበቃ ሰው አይደለም። ለታምራት እንደዚህ አይነት ሞት አይደለም ይገባው ይብል ማጋነን አይሆንም። አብሶ በእንደዚህ አይነት ስተት ይሞታል ብዬ መገመተው በጣም የሚከብደኝ ነው። ስለ ታምራት ብዙም ማውራት ይከብዳልና ይሄ ከታምራት ጋር የምታውቀው አንለያይም በሚለው ሙዚቃው ነው። ከዛ በኋላ እሱ በጣም ሰክሰስፉል የነበረ ጊዜ ነበረ። ኢትዮጵያ ውስጥ የኤቨሪዌር የተወደደበት ጊዜ ነበረ። እዛ አሜሪካ ነገር ሲመጡ ያው አብሬያቸው ኮንሰርት ሲሰሩ ጥበበ እነሱ አንድ ላይ መጥተው አልተለየናቸውም። እዛ ለነው አርቲስቶች እኔን ጨምሮ ሀሳቡ ጊዜ መዛ በኋላ በየአመቱ በየሁለት አመቱ እንመጣለው። በጣም ጥሩ ግንኙነት ነበረን። አሁን ደግሞ ቤት ከመልቀቁ በፊት ከመስራቱ በፊት ግርጅ መብራት አካባቢ ነበር የሚኖረው። ጥሩ ግንኙነት ነበረን እውነት ለመናገር። አሁን ከዚህ ከመጣ በኋላ ፋሲካ በኋላ አብረን ቁርስ እየበላን ግርጅ መብራት አል በኩል ዛሬ አሙስ ቀን ቀጠሮ ነበረን ሙዚቃ ልሰራለን እና በጣም ያዘንኩት በጸባዩ በሰነ ምግባሩ የሚቀለቀል ልጅ አይደለም። ከሙያ ጓደኝነት ባለፈ እንግዲህ በሀሳብ እኔ እንጃ አሁን ላይ ምንም መናገር የምችልበት አንደበት የለም። ወደማይቀርበት ቦታ ነው ሄደው። እንግዲህ ሰውም ይወደዋል እና እግዚአብሔር ነፍሱን በገነት ያኑረው ነው ብለው እና በጣም ይሙት አዝኛለሁ። አሁን ለቤተሰቡ ለጓደኞቹ ማስተላልፈው ነገር ቤተሰቦቹ ምን ያህል እንደሚወድ እና ቃልን ልጆቹ ምን ያህል እንደሚወድ ልመና ሳይሆን አንዳንድ ጊዜ እንደምንሰማቸው የትምህርት ቤት ይከፈል ምናምን ሳይሆን ታሜ በሰራቸው ስራዎች ላይ እሱ ወጥቶ ምን ይደረግ ወደሚለው ነው የሚሄዳለብን። ነገ ልጆቹ ጥሩ አባት ነበራቸው ዛሬ አልፏል። የኛም ጓደኛ ነው። ጥሩ ጓደኛችን ጓደኝነታችንን ምናሳየው አሁን አልቀሰን ሾ ሰርተን መሄዳችን አለ። ጓደኝነታችንን የሚገልጸው ልጆቹም በራሱ ስራ ተስተካክሎ የሚወጣበትን ነገር ነው ማድረግ ያለብን። ማስተላለፍ የምፈልገው ይህ ነው። ቤተሰቦቹ መጽናናትን፣ ጓደኞቹ መጽናናትን እግዚአብሔር ይስጥልኝ ነው። ታሜ በጣም ምንም ሊደበቅ የሚችል አይደለም። ድምፁ የተሰረቀረቀ ነው። አሳዛኝ ድምፅ አለው፣ የሚያስደስት ድምፅ አለው። በቃ በዚህ ባች ከመጡት ሰዎች ውስጥ ምልሽ ላይ እነነዋይ ካሉበት ቀጥሎ ያለባቸው አለ። እዚያ አካባቢ ላይ ከመጣ አንድ ጥሩ ድምፅ ያለው ልጅ ታሜ ነበረ እና ታሜን አጣ ነው። ምንም እንግዲህ እግዚአብሔር ነፍሱን በገነት ያርገው ነው ምንለው። ሀዘኑ ለሁላችንም ድንገተኛ ነው። እኔ እስካሁን ድረስ ማለት አላመንኩም። አሁን በጣም ማለት ግራ የተጋባ ስሜት ውስጥ ነው ያለሁት። ድንገት ነው የተከሰተው። እንግዲህ ያው ለቤተሰቦቹም ለልጆቹም እኛም ሁላችንም አዝንናለን። ለጓደኞቼም መጽናናትን እመኛለሁ። ታሜ በጣም ሶሻብል ሰው ነው እና በጣም የሰማው ጊዜ በጣም ነው ያዘንኩት። ማለት ብዙ ጊዜ አብሬው አሳልፌ ማቃለው ምናምን፣ ግን ትንሽ ሲሰማ በጣም በቃ የሚያስደነግጥ ነገር ነው የተሰማኝ። ማለት የማትጠብቂው አይነት ነው። የምትጠብቂው አይነት ሰው ይኖራል ማለት
በቃ በጣም እና ካራቀም በፊት ማም ደሞ አግኝቼው ነበር አጋጣሚ ሆኖ እና በጣም ነው ያስደነገጠ ሜ ያው አከባቢ አንድ አከባቢ ልጆች ነን ሀኪ ቤነሽ የሚለው ዘፈን ከወጣ በኋላ ነው ሞር ቅርባችን የነበረው እና በጣም ጥሩ ሰው የሚያበረታታ ደግ ልጅ ነበረ እና በጣም በሰማነው ዜና በጣም በጣም ነው ያዘነው በጣም አዝደንጋጭ ነበር እኔ መጥቼ እዚህ ካሳ መጥቼ እዚህ እንትን እስክል ድረስ በጣም አላመንኩም ነበር በጣም በቃ አሳዘነኝ ክስተት ነው በጣም ያሳዝናል ብቻ ያሳዝናል አጋጣሚው ከመኖሪያ ቤቱ መኪናውን ያሽከረከረ ወደ ሆስፒታል ያመራው ታምራት ምክንያቱ እስካሁን ግልጽ ባልሆነበት ሁኔታ ህመሙ ተባብሶ ወደ ምንሊክ ሆስፒታል በአምቡላንስ ቢወሰድም ህይወቱን ማትረፍ ተወዳጁን ድምጻዊ ወደ ቤቱና ቤተሰቦቹ መመለስ አልተቻለም። ሚያዝያ 11 ቀን 2010 ዓ.ም ተመረተ የታምራት ደስታ ቤተሰቦች ጓደኞች የሙያ ባልደረቦች አድናቂዎች እንዲሁም ከፍተኛ የመንግስት ባለስልጣናት በተገኙበት በመንበረ ጸባኦት ቅድስት ስላሴ ካቴድራል ቤተክርስቲያን ስርዓተ ቀብሩ ተፈጽሟል። ተወዳጁ ድምጻዊ የግጥምና ዜማ ደራሲ ታምራት ደስታ የሶስት ወንድና የሁለት ሴት ልጆች አባት ነበር። ድምጻዊ ታምራት ደስታ አዲስ የሙዚቃ አልበም ለአድማጭ ለማድረስ በእንቅስቃሴ ላይ እንደነበር ከቅርብ ጓደኞቹ ያገኘነው መረጃ ያስረዳል። ኢኤንኤን ቴሌቪዥን ለድምጻዊው ቤተሰቦች ጓደኞችና አድናቂዎች መጽናናትን ይመኛል። ታምራት ሞት በጣም ነው ሀዘኔ ተሰማኝ። በጣም ልቤ ተሰብሯል። በጣም ወደዋለሁ። ማለት ትልቅ አርቲስት ነው ለኔ ወጣት ነው ገና ብዙ መጣብቀው ነገር ነበር ከሱ ግን ያው እግዚአብሔር የፈቀደ ሆኖ ለቤተሰቦቹ መጽናናት እንመኛለን ያው ቀጣ እየጀመራቸው ስራዎች ደግሞ አልቀው ህዝብ ዘንድ ቢደርሱ ደስ ይለኛል አመሰግናለሁ አስደንጋጭ ነገር ነው አልጠበቅነው ያው የተለያዩ ሚዲያዎች ናቸው በፌስቡክ ላይ ያየሁት በጣም የሚያሳዝን ብዙ መጣብቀው ዘፋኝ ነበር አብሶን የድሬዳዋ ልጅ ነኝ የድሬዳዋ ሁለት ዘፈኖች አሉት ሙዚቃዎች በጣም ልብ የሚነኩ ዘፈኖች ናቸው አገሬን የሚያስታውሰኝ ሙዚቃ ነው ገና ብዙ መስራት የሚጠበቅበት ድምጻዊ ነበር ባጭሩ ያው የእግዚአብሔር ፍቃዱ ነው በዚህ ዓለም አተነዋል ለወዳጅ ዘመዶቹ ለቤተሰቦቹ ለልጆቹ ለመላ ኢትዮጵያ ለአድናቂዎቹ መጽናናትን እመኛለሁ ያዘንኩት አድናቂው ነኝ በጣም አሳዝኖኛል እውነት በቃ ከመነግርሽ በላይ ማለት ነው የሰማሁት 9 ሰዓት ላይ ነው መሞቱን እና ያሳዝናል በጣም ያለው የሥራው ነገር ሁላ ነገር ብዙ ነገር ብርዳታ ሰብስቦ የሚሰጠው ነገር በሚዲያ ላይ ሲናገር እና በጣም ያሳዝናል እጅግ በጣም ያዘን ነው አድናቂው ነኝ somersat i kept the moon i kept the moon skantinu le tayekesh bandine yigortallo i kept the moon velbellen somersat i kept the moon i kept the moon skantinu le tayekesh bandine ይቆርጣሉ እንዴት እንዳጋተኝ እኔ ምን ነው ባይሽ
ነበረበት ሁሌ አብሰይ ባሰበት እንኳን ሊመለስ አንችል እያለ ነው ባለምን ገባበት ማረፍ ያሳጣ ያንን ጊዜ ዞር ብዬ ሳስበው ልምልለኛ የቻለ ከመለያየት ሌላ አማራጭ አልነበረም ይላለሁ አማራጭ ነበር ሳስበው ነይ እንዲ አልሽ እንጂ እንዲ ስል ነይ እንዲ ላትረሽኝ ላይ ረሳሽ ጎኔ አይከብድም ወይ በልብ ያለን ሰው መርሳት አይከብድም ወይ እስኪ አንቺን ልጠይቅሽ አንዴ ልብ ይቆርጣል እንዴት እንዳቃተኝ እኔ የምናባይሽ Hey.